سلام تاني استنل چرنت من استيب بالالو كبلزور ماركتينج كومبانيا اليوم ككي هاوسينج فاينانس سوليوشن بورد ዛሬ የተገኘነው ኪ ሃውሲንግ ፋይናንስ ሶሉሽን ታሳስ 27 በኪሲኤችኤፍ ተመዝግቦ ታለሚውጣላቸው ደንበኞች ከመያስተላልፋቸው ቤቶች ውስጥ አንዱን ለማሳየት ነው። ይሄን ቤት አያት ወደ ሰንሻይን ሪል ስቴት አካባቢ የሚገኝ ከወልማስ ሪል ስቴት በግዢ ለደንበኞች የሚተላለፍ ወይም ለተመዝጋቢዎች የሚተላለፍ ቤት ውስጥ ነው የምንገኘው። የቤቱ አይነት ባለ 3 መኝታ ቤት ነው። ባለ 3 መኝታ ቤት በኪሲኤችኤፍ ሞዴል አሰራር መሰረት ከ120 ካሬ ሜትር በላይ መሆን ይተበቀበታል። እንደምታዩት አሁን ያለነው ባለ 3 መኝታ ቤት ሆኖ ሳሎኑ ውስጥ ነው። በቀጣይ ደግሞ ሌሎቹ ምን ይመስላሉ የሚለው አብረን እንመለከታለን። ተከተሉን። አሁን የምንገኘው ከመናስተላልፋቸው ቤቶች ውስጥ አንዱ የሆነው ኪችን ውስጥ ነው ወይም አድቤት ምን ነው ውስጥ እንደምትመረከቱት የተጠናቀቀ ነው ዝግጁ የሆነ ነው። ነዚህን ቤቶች እንግዲህ ባልባት ተመዝግባችሁ ከሆነ 17 በሚኖረው እጣ ይተላለፍላችኋል ማለት ነው። በመቀጠል ደግሞ እዚሁ ጋር ከማድ ቤቱ በተጨማሪ የሰራተኛ ማረፊያ ክፍል ነው። በቀጣይ ደግሞ የክፍሉን መኝታ ቤቶች እና መታጠቢያ ቤቶች ምን ይመስላሉ የሚለውን አብረን እንመልከት። ይህ የምንመለከተው ደግሞ የቤቱ የጋራ መታጠቢያ ቤት ነው። ሙሉ ለሙሉ የተጠናቀቀ ነው። አስፈላጊ ነገሮች በጠቅላላ ተሟልተውለታል። የውሃም የኤሌክትሪክም አቅርቦት 24 ሰዓት ሙሉ አለ። በመቀጠል ደግሞ ወደ ማስተር ቤድሩም ሄደን ምን ይመስላል የሚለውን አብረን እንመለከታለን። አሁንም ተከተሉኝ። ክፍል ደግሞ ከሶስቱ መኝታ ቤቶች ውስጥ ዋናው የሆነው ማስተር ቤድሩም የሚባለው ክፍል ውስጥ ነው ያለነው። እዚህ ማስተር ቤድሩም ውስጥ ሁሉም ነገር የተሟላ ነው። ጥንቅቅ ብሎ የተሰራ ነው። እዚህ ጋር መልበሻ፣ ቁምሳጥን እና የመሳሰሉት ነገሮችን አገልግሎት የምናገኝበት ቦታ አለ። እዚህ ጋር እንደምትመለከቱት የራሱ የቤድሩም የመኝታ ቤቱ መታጠቢያ ቤት አለ። ቤቱን እንደምታዩት ነው በጣም ጥንቅቅ ብሎ የተዘጋጀ ነው። ታሳስ 27 ታሚውጣላቸው ሰዎች ቁልፋቸውን ተረክበው ሊኖሩበት ዝግጁ የሆነ ቤት ነው። በቀጣይ ደግሞ ሌሎቹ ሁለት ክፍሎች ምን ይመስላሉ የሚለውን እንመለከታለን። እሱንም አብረን ቀጣይ ሁለተኛውን መኝታ ቤት እንመለከታለን። ሁለተኛው መኝታ ቤት የራሱ ቁምሳጥን ያለው አጨራረሱም ጥሩ የሆነ ያለቀለት ለመኖር ዝግጁ የሆነ ነው። ይህንን መኝታ ቤት ለእንግዳ ወይም ለልጆች መኝታ ቤት አድርገን መጠቀም እንችላለን። በመቀጠል ደግሞ ሶስተኛው መኝታ ቤት ምን እንደሚመስል አብረን እንመልከት። የሶስተኛው መኝታ ቤት ነው ወይም መኝታ ቤት ሁሉ ነገር የተሟላለት ነው፣ ዝግጁ የሆነ ነው። ለእንግዳ ለልጆች ለተለያየ ነገር ልንጠቀመው እንችላለን። እንደምትመለከቱት ደግሞ የራሱ የልብስ ቁምሳጥን ያለው ጥቅቅ ብሎ በጽዳት በጥራት የተሰራ ነው። ሌላውም ከዚህ የሚቀጥለውን ደግሞ አብረን እንመልከት። አብራችን ቆዩ። ነው እንግዲህ በጠቅላላ ቤት ውስጥ ያሉት መኝታ ቤቶች እና ሌሎች ነገሮች ይህን ይመስላሉ። እዚህ ዋናው ክፍል ላይ ደግሞ ኦፕን ኪችን አለ። እዚህ ኦፕን ኪችን ውስጥ የምትመለከቷቸው ነገሮች በጠቅላላ ተገጥመዋል። የተሟላለት ነው፣ ዝግጁ የሆነ ነው። በስተመጨረሻ የምለው ነገር ጠቅላላ እነዚህ የተመለከታቸው በሙሉ ታህሳስ 27 በምናወጣው እጣ ለእድለኞች የሚተላለፉ ናቸው። ያልተመዘገባቸው ተመዝገቡ፣ የተመዘገባቸውም ደግሞ መልካም እድል እንላለን። ቁልፋችሁን ከኪ ሃውሲንግ ፋይናንስ ሶሉሽን ተረከቡ። በኪሲኤችኤፍ ሞዴል የቤት ባለቤት ሁኑ እንላለን። መልካም ጊዜ። የቤቶቹ አሁናዊ የገበያ ግምት ባለ 1 መኝታ ቤት 4 ሚሊዮን ብር፣ ባለ 2 6 ሚሊዮን ብር፣ ባለ 3 8 ሚሊዮን ብር ናቸው። ይሄ የገበያው ግምት ነው እንጂ የመገንቢያ ዋጋ ወይም ኪ ቤቶቹን የሚያዘጋጅበት ዋጋ ማለት አይደለም። ቤቶቹ ገበያ ላይ ግን ይሸጡ ቢባል የሚተመኑት ተመናቸው በዚህ ነው። እንግዲህ በድምሩ ለዚህ ሞዴል ተጠቃሚ ለመሆን የተመዘገበ ሰው ለባለ 1 ለባለ 2 እና ለባለ 3 መኝታ ቤት በጠቅላላው ስንት ያወጣል የሚለውን እንመልከት። ለባለ 1 መኝታ ቤት የኪራይ ዋጋውን ጨምሮ ከሚጠበቅበት ወይም ከቤቱ አሁናዊ የገበያ ግምት አንጻር የሚያወጣው 64% ብቻ ነው። ከዛ ውስጥም ልብ ልንል የሚገባው
የቤቱ ለአምስት አመት ተከራይቶ የፈጠረው ገቢ ተካቶበታል። ለባለ 2 መኝታ ቤት 62% ነው። ለባለ 3 መኝታ ቤት 65% ነው። ይህን ያክል ገንዘብ ብቻ በ30 አመት ውስጥ ኮንትሪቢዩት በማድረግ አስተዋጽኦ በማድረግ በአዲስ አበባና በኢትዮጵያ የክልል ዋና ዋና ከተሞች ላይ የቤት ባለቤት መሆን ይቻላል በCHF ሞዴል ማለት ነው። እንዴት ነው ለታሳሳ 7 አለባበስ እንደታይሽው? ግን ቁቡን እንኳን አልተጫጫስ ነበር። እኮ የመጀመሪያው ጣኩል ወጣ ነው። ታሳሳ 7ን ወደድኩት ናፈኩት። አይዞ ድለኛ ከሆነን ይደርሰናል። ታሳሳ 7 የኪ ሃውሲንግ የመጀመሪያው ጣ ይወጣል። ለባለ ድለኞች ቤታቸውን ያስረክባል። አያት አካባቢ ህንጻው ተገዝቶ ተዘጋጅቷል። ታማኝነት ከቃል አልፎ በተግባር የሚረጋገጥበት ታሳሳ 7 2016 ቅዳሜ ለት በገናዋዜማ በስጦታ በአልመዳረሻ ኪ ሃውሲንግ ፋይናንስ ሶሉሽን ድለኞችን ባለቤት ያደርጋል። የእውነት ታሳሳ 7 ተናፍቋል። የተመዘገበው ሁሉ ጓጉቷል። ያልተመዘገባችሁ 77280 ብር ብቻ ከፍላችሁ እስከ ታሳስ 20 ብቻ ተመዝገቡ። ለታሳስ 27 ባለ ድል ለመሆን ፍጠኑ ድረሱ። ኪ ሃውሲንግ ፋይናንስ ሶሉሽን። ሽምን ተገኘ አሰበሽዋል። ጣው ቢደርሰንስ? ባይደርሰንስ ምን ነገም ሌላ ቀን በየስድስት ወሩ ጣው ይወጣል። አሁን ቀላል ነው። አሁን ቀላል ኪ ሃውሲንግ ፋይናንስ ሶሉሽን። በቤቱ ውበትና ምቾት እንደማይደራደሩ እናውቃለን። ሁሉን ያሟሉ ምርጥ የአረቢያ መጅሊሶችን የምናቀርብልዎትም ለዚያ ነው። አብሮነት አረቢያ መጅሊስ በቱርክ ዲዛይን የምንጠበብባቸው መጅሊሶች በብዙዎች ተወደዋልም ተጨብጭቦላቸዋልም። በጣውላ ፍሬምና በሙሉ ቦንድድ በአማራጭ ምርጥ የአረቢያ መጅሊሶችን እናመርታለን። ምን ይሄ ብቻ አገልግሎታችን በዚህ አያበቃም። ጥራት ያላቸውን ዘመኑ ያፈራቸውን የትራስ ልብሶችን የፍራሽ ልብሶችንና መጋረጃዎችን እንሰራለን። በራሳችን ፈጠራ ፈጥረን የምንሰራቸው የተለያዩ የቤት ውስጥ ጌጣጌጦች ልዩ ያደርጉናል። ይዘዙን፣ በጥራትና በፍጥነት በታማኝነት ሰርተን እናስረክባለን። በተጨማሪም በአስቸኳይ ማሰራት ለምትፈልጉ በፈጣን መልኩ ሰርተን ጀባ እንሉታለን። አብሮነት ቲዩብ፣ ሁሌም የሚተማመኑበት ቲዩብ። አድራሻችን ቁጥር 1 ወሎ ኬሚሴ፣ ቁጥር 2 አዲስ አበባ። ይምጡ፣ ማየት ማመን ነው። በስራችን ይደሰታሉ፣ ያከብሩናልም ያኮሩናል። ምርትና አገልግሎቱን ከአብሮነት ቲዩብ ጋር ያስተዋውቁ። አብሮነት ቲዩብ ጊዜው የቴክኖሎጂ ነው። ከ121000 በላይ ተከታይ ባለው የዩቲዩብ ቻናላችን ላይ የሥራ ድርጅቶን ለሚሊዮኖች ያስተዋውቁ። አብሮነት ቲዩብ የማስተዋወቂያ ሥራና የኢንፎርሜሽን አገልግሎት ሰጭ ድርጅት።